ሰላም ሰላም፣ እንዴት ናችሁ ውድ የግርም ታለም ቻናል ተከታታዮች? ዛሬ በማይክሮሶፍት ድርጅት እየተዘጋጀ የሚገኘውን የኮቪድ-19 ክትባት በተወሰነ መልኩ ያገኘነውን መረጃ እናቀብላችኋለን። ተከታተሉ። ምስራቅ አውሮፓዊቷ ሀገር ሞልዶቫ ሮማኒያውያን ዩክሬናውያን እና የጋጋውዝ እና ሩሲያውያን እንዲሁም ቡልጋሪያውያን ተሰብስበው ከታላቋ ሶቪየት ህብረት መፍረስ በኋላ ነፃ ያወጣት ሀገር ናት። ሞልዶቫ የምትገኘው የኦርቶዶክስ ቤተ ክርስቲያን ይፋ እንዳደረገችው በኮቪድ-19 ላይ ክትባት የማዘጋጀት አቅም ያለው ማይክሮሶፍት የተሰኘው ተቋም በሰዎች ክንድ የሚቀበር ማይክሮቺፕስ አብሮ ማዘጋጀቱን እና ክትባቱን የወሰዱ ሰዎች ጤና ለመከታተል በሚል ምክንያት ሽፋን የተደረገ መሆኑን በመግለጽ ድርጊቱን እንደምታወግዝ አስታውቃለች። የማይክሮሶፍት ባለቤትና የዓለማችን ባለጸጋ ሰው ቢል ጌት በቢልና ሚሊንዳ ጌትስ ፋውንዴሽን በኩል በ18 ወራት ኮሮና ቫይረስን የሚከላከል ክትባት ለማምረት በስራ ላይ መሆኑን የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አዳኖም ማስታወቃቸው ይታወቃል። የሞልዶቫ ኦርቶዶክስ ቤተ ክርስቲያን ድርጊቱን የሰዎች እንቅስቃሴን ለመሰለል እና የሰዎችን እቅድ ለመረዳት የማይክሮቺፕ ወይንም ሌሎችን መሰል መሳሪያዎችን በሰው አካል ውስጥ ያስተዋውቃል በማለት ነው የማይክሮሶፍት ድርጅትን ያወገዘችው። ቤተ ክርስቲያኗ በዓለም ዙሪያ ካሉ የሌሎች ዋና ዋና ኦርቶዶክስ አብያተ ክርስቲያናት ጋር ሙሉ ትብብር ያላት ቤተ ክርስቲያን ስትሆን በምዕራብ አውሮፓ እንደ መብት የሚታየው የግብረ ሰዶማውያን እንቅስቃሴ በማውገዝ የሃይማኖት መሪዎቿ ምዕመናንን በማስተባበር ከዚህ የከፋ ደዌ እና ኃጢአት ትውልዱን ለመጠበቅ በምስራቅ አውሮፓ ከፍተኛ ህዝባዊ ንቅናቄ በማድረግ የምትታወቅ ታላቅ ቤተ ክርስቲያን ናት። አንድ የቤተ ክርስቲያኖቹ ካህን በጋዜጣ መግለጫው ላይ ዓለም አቀፍ ጸረ ክርስቲያናዊ ስነ ስርዓት በ5G ቴክኖሎጂ አማካኝነት ሰዎችን ለመቆጣጠር የሚያስችል ቴክኖሎጂ በሰዎች አካል ውስጥ ማይክሮቺፕ ለመቅበር ይፈልጋል። ይህንንም በማስተዋወቅ ላይ ይገኛል። ቤተ ክርስቲያናችንን የአይነቱ ጸረ ክርስቲያን ተግባር አትታገሰውም ብለዋል። በማህበረሰቡ አንዳንድ የቤተ ክርስቲያን አባላትም የማይክሮሶፍት ድርጅት በዋናኛነት ማይክሮባንኪንግ ቴክኖሎጂን የመፍጠር ሀሳቡን ለማሳካት ሰዎችን በኮቪድ-19 ክትባት አማካኝነት በቁጥጥር ስር ለመዋል እየሰራ ይገኛል ብለዋል። ክትባቱ በ5G ቴክኖሎጂ አማካኝነት በሰዎች አካል ውስጥ የሚቀበረውን ማይክሮቺፕ በሚሰጠው መረጃ ሰዎችን በርቀት እንዲቆጣጠር የሚፈቅድ ግዑዝ አካል ወደ ሰውነት ያስገባል በማለት ቤተ ክርስቲያኗ እቅዱን አውግዛለች። የ5G ቴክኖሎጂ ከኮቪድ-19 ወረርሽኝ ጋር በተያያዘ አሉታዊ ተጽዕኖ አለው የሚለውን ሀሳብ በአውሮፓና በአሜሪካ እንዲሁም በአውሮፓ ህብረት አባል ባልሆኑ ወግ አጥባቂ ቡድኖችና ሚዲያዎች ከተስፋፋ በኋላ ወሬው የሩሲያ ሚዲያ ሊስፋፋ ችሏል። በዚህም በአውሮፓ አንዳንድ ሀገሮች የ5G ኔትወርክ ማማዎች ላይ ጉዳት ደርሷል። በሀገሪቱ ውስጥ ትልቁ የእምነት ተቋም የሆነው የሞልዶቫ ሜትሮፖሊታን ቤተ ክርስቲያን በሩሲያ ኦርቶዶክስ ቀኖና ስር ያለ የኦርቶዶክስ ቤተ ክርስቲያን ነው። ኦፊሻላዊ መረጃ እንደሚያሳየው በሞልዶቫ ወደ 97% የሚሆነው ህዝብ በይፋ ኦርቶዶክስ ክርስቲያን ናቸው። ሰዎችን ለመርዳት ወይንም ለመጥቀም ከፈለግ እውነቱን ትነግራቸዋለህ። ራስን ለመርዳት ወይንም ደግሞ በሰውን ለመጠቀም ከፈለግ ግን ሰዎችን መስማት የሚፈልጉትን ሀሰት ትነግራቸውና ከአንተ ጋር ታሰልፋቸዋለህ። ሀሳብ የትም አለ። ማሰብ የሚችል ማንኛውም ሰው አእምሮ ውስጥ ይገኛል። እውቀት ነው ችግሩ። እውቀት ሁሉም ሰው አይኖረውም። ይህ በየቀኑ የምናስተውለው እውነት ነው።
ይህንን እውቀት ማነው ይህንን እውነት በፖለቲካ በማህበራዊና በኢኮኖሚ ጉዳዮች ላይ ተንተርሰን ብንፈትሽ ሰው ሲተገብረው እናስተውላለን። የፖለቲካውን ሽወዳ ታውቁታላችሁ። ለስራ ጥቅም ለማግኘት ሲባል እንዴት ፖለቲካውን ፖለቲከኞቻችን እንደሚያመቻምቹት የሚመሰክሩ ጥቂት የማይባሉ መጽሐፍቶች ተጽፎ አንብበናል። ፖለቲከኞቹ ሲሸውዱን እንደኖሩ መጽሐፍቶቻቸው ባይናዘዙልንም ኑሯችን ሲሸውዱን እንደኖሩ ይገልጽልናል። ዛሬም እነሱ ለትግር ሲወጡ ባዩት ጠፍጣፋ ድንጋይ የተቀምጠን መገኘታችንን ይነግረናል። ትላንትና በትግል ወቅት አስጠግተናቸው በተኙበት ወለል ላይ አጎዛና ደባደቦ አንጥፈን መተኛታችንን ባለንበት መርገጣችንን ያሳውቀናል። እውነት ዛሬም ስልጣንን የመበዝበዣ መሳሪያ ያደረጋት ብሶት የወለደው ትላንት እንዳንተ ምስኪን የነበረው ወንድም ነው። በዘረፋ ሀብታም ሆኖ ትላንትና የማታውቀው ይመስል የሚዘባነንብህ ይልሃል። ግና ያ ወንድም ዛሬ ሳያፍር ለአንተ ብዬ እኮ ነው ሙቅ የማኝከው ይልሃል። ይህ በፖለቲካው ዓለም የሚታይ አሳዛኙ መቀላመድ ነው። ወደ ማህበራዊ ዘርፍ መቀላመድ ስንመጣ ደግሞ ለራሳችን ጥቅም ለማግኘት ስንል ወይንም ዘላቂ ጥቅማችንን እንዳናጣ ስንል ለሰዎች መስማት የሚፈልጉትን በመንገር እንቀላመዳለን። የቅርብ ጓደኞቻችን፣ የትዳር ጓደኛ ጭምር እውነት ሳይሆን መስማት የሚፈልጉትን ብቻ በመናገር እና የደበረንን የሸከከንን ተግባር ሲፈጽሙ እንዳላየ እናልፋለን። እውነቱን ፊት ለፊት ተናግረን ወደማያባራው ጦርነት ውስጥ መግባት አንፈልግም። ምክንያቱም እየተፎጋገርን የኖርነው ኑሮ አዋጭና እኛን ዛሬውኑ ስለማይጎዳን ለምን ንትርክ ውስጥ እንገባለን? ሁሉም በጊዜው የዘራችሁን ታጽዳለችና ምን አስጨነቀ? ደግሞ የገዘፈ ጥፋትን እንደ ጽድቅ ቆጥሮ ዘወትር የሚኖርበት ሰው እውነቱን ተናግረ ከጥፋት አትመልሰው። ማወቅን ከማሳወቅ ባሻገር አትለውጠው። ማንኛውም ሰው የቅርብ ጓደኛና ዘመድን ጨምሮ ጎረቤቶቻችን፣ የስራ ባልደረቦቻችን፣ ማህበራዊ ህይወት የሚያገናኘንን ሁሉ እየፎገርን ወይንም እነሱ መስማት የፈለጉትን ብቻ እያወራን ወይንም እየቀላመድን ነው። በሰላም ለመኖር የቻልነው ከማህበራዊውና ከፖለቲካዊ በባሰ መልኩ የዓለምን ህዝብ እየጎዳ ያለው በኢኮኖሚ መስክ ሰዎችን ገንዘብ ለማግኘት የሚሄዱበትን መንገድ የማጭበርበር የመቀላመድ መንገድ ነው። ይህንን መቀላመድ ተራው ህዝብ በቅጡ ሊገነዘበው ከቶም አይችልም። አውሮፓ፣ እስያ፣ አሜሪካ ያሉ ከዝቅተኛ እስከ ከፍተኞቹ የዓለም ቱጃሮች በንግዱ መስክ እንዴት እያጭበረበሩና በሀብት ላይ ሀብት እንደቆፈሩ ሲፈተሽ መቀላመድ የሌለበት የኢኮኖሚ እድገት እንደሌለ እንገነዘባለን። እነዚህ ቱጃሮች በሰው ህይወት ቢነዱ ይህንን የሚያውቁ ማስረጃና መረጃ ያላቸው እንኳን የእነዚህን በሰው ህይወት አትራፊ የሆኑ ነጋዴዎች እኩይ ስራ ለማጋለጥ ድፍረቱ የላቸውም። ምክንያቱም ከአጭበርባሪዎች የሚያገኛቸው ምላሽ ቅጽበታዊና ምህረት የሌለው እንደሆነ ያውቃሉና ትንፍሽ አይሉ። በበለጸጉት ሀገሮች ቱጃሮች የሚቀነባበረው ገንዘብን ከዓለም በገፍ የማግኘት የረቀቀ ሴራ እንደኛ ሀገር ግልጽ የሆነ የተደባለቀ ሴራ እንዳይመስላችሁ። በእኛና በሌሎች ባልበለጸጉ ሀገሮች ተራና በቀላሉ የሚደረስባቸው አላግባብ ለማትረፍ ሲባል የሚደረጉ ቤት ውስጥ በድብቅ የሚከናወኑ ለጤና ጎጂ የሆኑ ኬሚካላዊ ማጭበርበሮች እንዳሉ ይታወቃል። 75% ማሬሎ ያልሆነ ማር ተብዬ፣ 80% ደግሞ ቅቤ ያልሆነ ቅቤ ተብዬ፣ 80%
የጤፍ እንጀራ ያልሆነ የጤፍ እንጀራ የኑግ የሰሊጥ የተልባ ተብዬ ዘይት እነዚህና የመሳሰሉት ምርቶች በየጎዳናው ተመርተው ለገበያ ይቀርባሉ። ተጠቃሚው ይገዛቸዋል። ተጠቃሚው የሚገዛቸው አንድም ስለማያውቅ ሁለትም አማራጭ ስለሌለው ነው። ህብረተሰቡ በህግ አስከባሪው መታዘዝ አለበት። የመቆጣጠሪያና የማገጃና የመቅዳ ህጎች በተግባር መተርጎም አለባቸው። በአደባባይ ንግድ ፍቃድ አውጥተው ከማናውቀው ንጥረ ነገር ጋር የተደባለቀ ማር ያልሆነ ማር፣ ቅቤ ያልሆነ ቅቤ የመሳሰሉትን ነገር ብቻ የሚሸጡ ነጋዴዎች እየማሉና እየተገዘቱ ምርጥ የሸኖ ቅቤ፣ የጎጃም ማር ወዘተ እያሉ መሸጣቸው ቢበቃ ጥሩ ነው። ደግሞ ይብቃ መባልም አለበት። መንግስት በቃ የማለት ስልጣን አለው። ተራው ሰው ሰውን ከልቡ ለመጥቀም ከፈለገ እውነት የሚናገረው እንደሚታወቀው በዚህ ዓለም የሚያኗኑረን የሞራልና የህሊና ህግ በማህበራዊ መስተጋብር ውስጥ እየጠፋ ሲሄድ ግብረ ገብነት እየኮሰመነ ይሄዳል። በስተመጨረሻም ሰው ራሱ እንደ ሸቀጥ ስለሚታሰብ በገንዘብ ራሳቸውን ያገዘፉት ዳሮች እቃ ሆኖ ያርፈዋል። ቢጭኑት አህያ ቢጋልቡት ፈረስ አይደል የሚባለው? ዛሬ በንግዱ ዓለም የምናስተውለው በየቴሌቪዥኑ የምናየው ማስታወቂያ የሚመሰክርልን ይህንኑ ነው። በእኛ አገር እንኳን የምናያቸው የተለያዩ የንግድ ማስታወቂያዎችን እንኳን ብንዳስስ ግነታቸው በጣም ያስገርማል፣ አንዳንዴም ያሳዝናል። የጥቂቶቹ ግነትም ያስተዛዝባል። እጅግ የበዛ ግነታቸውም ይችን ዓለም መልካም የነበረውን የመስተሳሰብ ሴቷን እያጣች እየሄደች የሚያሳውቁ ናቸው። ሰዎችን ወደዚህ የማጭበርበር ማስታወቂያ እየገፋቸው ያለውም ጥቂቶች ሀብታሞች የሆኑት እጅግ የሚያሳዝን የተቀናጀ የንግድ ሴራ እንደሆነ በመገንዘባቸው ይመስላል። ቢሊዮኖቹ በሀያላኑ መንግስታቸው እየታጀቡ ታላቅ የንግድ ሴራ ሲያካሄዱ የእኛዎቹ ተቆጣጣሪ መንግስት አጥተው ከላይ ቅድም ያልኳቸውን ጤናን የሚጎዱ በነጻ ገበያ ስም ይገበያያሉ ወይንም ይፈጽማሉ። ማራቸው፣ ቅቤያቸውን፣ ፉርናቸውን፣ ዘይታቸውን መርምሮ ለጤና ጎጂዎች የሆኑትን ምናምኖችን እየቀላቀሉ መሸጥ ወንጀል ነው ብሎ የሚይዛቸው ወይንም የሚያስቆማቸው እና ለህግ የሚያቀርባቸው ማንም የለም። የእኛዎቹ ህጋዊ ሆነው ሸማቹን ምናምኖችን እንዲመገቡ እያደረጉ ለበሽታ እየዳረጉት ነው። የእኛዎቹ ነጋዴዎች አብዛኞቹ ራሳቸው ያልቀየጡትን ቅቤ፣ ማር፣ ዘይት፣ ዳቦ፣ እንጀራ ነው በየሱቃቸው የሚሸጡት። የትም ከተማ ያለ ንግድ አጭበርባሪዎች በር ዘውታል። ጥራት ያለውን ንጹህ ማር፣ ቅቤ እና ዘይት በውድ ገዝተን ሸማቾች ቢጠቀሙት ነው የሚበጀው ወይስ ምንነቱ ባልታወቀ ቅቤ እና ማር ዘይት መንስኤ በማይድን በሽታ ተይዞ ተሰቃይቶ መሞት? ይህ በእኛ ሀገር ያለ ችግር ነው። እርግጥ ነው በእኛ ሀገር ይህ ችግር ብቻ ባይሆንም ብዙዎቹ ያልበለጸጉ ሀገሮች በተመሳሳይ ችግር አለባቸው። እነዚህ ተመሳሳይ የሆኑ ህሊና ቢስ በመሆን ከስንጥቅ በላይ ትርፍ ለማግኘት ሲሉ ጎጂ የሆነ ምንነቱ እንኳን የማይታወቅ በምርምር ነው ጀሶና ሙዝ ሞላሰስና ስኳሩ የሚለየው ወይስ የሆነ ባዕድ ነገር እየደባለቁ ከነፍስ ማጥፋት ወንጀል ያልተናነሰ ወንጀል የሚፈጽሙ በጠንካራ ህግ ዛሬ ልናስቆማቸው ካልቻለን ነገ የማንቀለብሰው አደጋ ሊያጋጥመን እንደሚችል መገንዘብ ይኖርብናል። ይህ የዕለት ተዕለት ክስተት ከኮሮና ቫይረስ ይልቅ
በተራዘመ መንገድ የሰዎችን ጤና በመጉዳት እጅግ የከፋ ጥፋት የሚያስከትል እንደሆነ መታወቅ አለበት። ስለ ኮሮና ቫይረስ እጅግ አጋኖ የሚያወሩት ከዚህ ገዳይ ድርጊት እጅግ የከፋ ሆኖ አይደለም። በጥናት አልተረጋገጠም እንጂ እነዚህ ምንነታቸው ያልተረጋገጠ ሆኖም ግን በተለምዶ ስም የምንጠራቸው ግን በተጨባጭ ሆኖ የማይገኙ በየዕለቱ የምንመገባቸው ምግብ ከቫይረሱ የበለጠ ልንፈራቸው ይገባል። ኮሮና ቫይረስ 2% ነው የመግደል አጋጣሚው ተብሏል። 2% እጅግ በጣም ትንሽ ነው። የተጠናው ጥናት እንደሚያስረዳን ይሁን እንጂ ማንኛውም አዲስ ክስተት ጦርነትና ህመም ወይንም እንደ ኮሮና ቫይረስ የመሳሰሉ ተዛማጅ ወይንም ወራሪ የሆኑ ቫይረሶች የሀብት ማፍሪያ የሚያደርጓቸው በበለጸጉ ሀገሮች ውስጥ እንዳሉ ይታወቃልና የተለመደው መቀላመድ ግነት ፈጥሮ ዓለምን በማሸበር በተለያየ መንገድ ንግዳቸውን ያጣጥፋሉ። በሽታውን ተጠቅሞ ሀብታም ስለሚሆኑ ማለት ነው። ሎርድስ ኦፍ ዘ ዲዚዝ ይባላሉ። እነዚህ ለአሁኑ የቁሳቁስ ሽያጭና ለወደፊት የቫክሲን ሽያጭ ሲሉ የሚያራግቡት አስፈሪ ፕሮፓጋንዳ ሸማቿን ወደ ጎን ብለን ለማንኛውም አዲስ ክስተት ለሚከሰቱ 3 ነጥቦች መሪ ብናደርግ ይበጀናል እንላለን። አንደኛው ጥንቁቅ እንጂ ፈሪና ድንጉጥ አንሆን። ሁለተኛው ደግሞ ነቅተን ለመከላከል እንዘጋጅ እንጂ አስቀድመን በፍርሃት አንሙት። ሶስተኛው ደግሞ በተጨባጭ መረጃና ማስረጃ ላይ ተመስርተን ወደ እርምጃ እንግባ እንጂ በበሬ ወለደ ወሬ በስሜት አንነዳ። ሰዎች ሆይ፣ በዚህ ዓለም ሁላችንም ለጥቅማችን ሌት ተቀን መዋዘናችን እርግጥ ነው። በግለሰብ ደረጃ ይህ ተፈጥሯዊ ነው። ደግሞ በቡድንም ደረጃ በታወቀ ሕግ ፀሐይ ሞቋቸው ንግዳቸውን የሚያንቀሳቅሱ ቱጃሮች ጽድቅን ልንቸራቸው እንችላለን። ተንኮልን አቅደው ግቡ ትልቅ ትርፍ መሆኑን ተገንዝቦ በህቡ የሚንቀሳቀሱትን ግን እንኮንናለን። ዛሬ ዓለም በህቡ የሚንቀሳቀሱ ከበርቴ ሀገራት የሚኖሩ ጥቂት ሆኖም እጅግ ቱጃር አትራፊ ነጋዴዎች እየታመሰች ትገኛለች። ድሀ ሀገሮች የሚበለጽጉበት መንገድ ሁሉ ማለት የሚበለጽጉበት መንገዶች በመዝጋት የእነሱ ሸቀጥ ማራገፊያ እንዲሆኑ ማድረግም ተልኳቸው ነው። ይባስ ብለው ደግሞ በሰው ስቃይ ለማትረፍ ሲሯሯጡ ይስተዋላሉ። ለምሳሌ ኮቪድ-19 ወይንም ኮሮና ብለው ስም የሰጡት በሽታ የሳርስ አይነት የአርኤንኤ ቫይረስ ሲሆን መንስኤው በዋነኝነት የሌሊት ወፍ ነው ይባላል። ኮሮና የተባለውም ቅርጹ የዘውድ ምስር ስለሚመስል ነው አሉ። የኤሌክትሮኒክ ማይክሮስኮፕ ሲታይ ዘውድ ይመስላል ይላሉ። ይህ ዘውዳዊ ቫይረስ ከሌሎች ተመሳሳይ ቫይረሶች እጅግ ያነሰ ገዳይነት ያለው መሆኑ እየታወቀ በሽታው የሰይጣን የባሰ እንድንፈራው ለማድረግ ሲጥሩ ይስተዋላል። ጆን ሆፕኪንስ የተባለው የምርምር ጣቢያ ይፋ ባደረገው ጥናት ይህ ቫይረስ በቻይና አንድ ግዛት ከተነሳበት ቀን ጀምሮ ከታህሳስ 2019 እስከ መጋቢት 2020 እንደ ኤሮፓውያን አቆጣጠር ድረስ በዓለም በኮሮና ቫይረስ የሞቱት 3039 ብቻ ሲሆኑ ወቅታዊ የሆነ በቫይረስ በሚመጣ ወይንም ተመሳሳይ ተላላፊ የኢንፍሉዌንዛ በሽታ 105152 ሰዎች ሞተዋል። ልብ በሉ፣ እስከ ማርች 2020 ዓመተ ምህረት ድረስ ከተያዙት 45044 ሰዎች ውስጥ ነው 3039 የሞቱት። ይህ ማለት ደግሞ በበሽታው ከተያዙት የሞቱ ሰዎች ቁጥር 2% ብቻ ናቸው ማለት ነው። ይሁን እንጂ ሰፊ የሚዲያ ሽፋን በመስጠት ቫይረሱን ያገዘፉት ዓለምን የሚያሽከረክሯት 1%ዎቹ
በስውር ዓለምን የሚቆጣጠሯት ማለት ነው። የጥቅም ተጋሪነታቸው የሀያላኑ ሀገራት ናቸው። የሩሲያን ሀብታሞች አይመለከትም። የሩሲያ ፖሊስና ምዕራባውያን የሰማይና የምድር ያህል በጣም ርቀት አላቸው፣ ይራራቃሉ። ምን ጥቅም ያገኛሉና እንዲህ ለበሽታው ከሰይጣን የከፋ ምስል የሚሰጡት ብሎ አንድ የዋህ ሰው ሊጠይቅ ይችላል። እኔም አትሞኝ እለዋለሁ። ለእነሱ ዓለምና በውስጡ የሚገኙ ህይወት ያላቸው ነው የሌላቸው ነገሮች የትርፍ ማግኛ መሳሪያዎቻቸው ናቸው። የንግድ ሰርክላቸውን በእነዚህ ላይ ነውና ያደረጉት። ሀገራትን እንዴት አንበርክከው የሀብታቸው ምንጭ እንደሚያደርጉ፣ መንግስቶቻቸው እንዴት እንደሚያስደነግጡ እና የኢኮኖሚውን በማናጋት ህዝቡን በሽብር ተንበርካኪ እንዲሆን እንደሚያደርጉ፣ ሌላም ደግሞ ሸቀጦቻቸውን፣ ቁሳቁሶቻቸውን፣ የመድኃኒት ሙከራዎቻቸውን እንኳን እንዴት እንደሚያከናውኑ የሚያውቁት የመንግስቶቻቸው ቁልፍ ሰዎች ብቻ ናቸው። ስማ፣ እነዚህ እኮ በጥልቁ ውስጥ የተደበቁ ሚስጥራውያን ጓዶች ናቸው። አላማቸውም ዓለምን መግዛት ብቻ ነው። ኮሮና ቫይረስን ለመከላከል ብለው የአንድ አፍሪካ ሀገርን የአመት በጀት የሚበልጥ ሲመድቡ በመንግስታቸው አማካኝነት ምን ሊሰሩበት ነው? እነሱ ለምርምርና ለጥናት ብለው ለሚስጥራዊ ቀጣይ ስራቸው ለትርፍ ነው ይህን ሁሉ ገንዘብ የሚያወጡት። ለአሜሪካን ህዝብ ጥቅም አይደለም። ለህዝብ ጥቅምማ ቢያስቡማ በሐሰት ፕሮፓጋንዳ ህዝቡን አያሸብሩም ነበር። ወዳጄ፣ ከኮሮና መቶ እጥፍ የባስ ቫይረስ ለመስራት ይህንን ብር ቢጠቀሙበት እንዳይገርም። ደግሞም በአንተ እድሜ ይህ የእነሱ የላብራቶሪ ውጤት የሆነ ቫይረስ በዓለም ላይ ላይሰራጭ ይችላል። አስፈላጊ በሆነበት ወቅት ምናልባት የዓለም ህዝብ ቁጥር ለዓለም ስጋት ሲሆን በዓለም ላይ ይበተናል። ዛሬ የተከሰተው ዘውዳዊ ኮቪድ ነገ ከሚከሰተው ንጉሰ ነገስት ቫይረስ አንጻር ሲታይ ዚግባ ላይባል ይችላል። የዛሬ ቫይረስ የፖለቲካና የኢኮኖሚ አሻጥር ያለ ሆኖ ሊገኝ ይችላል። አብሶ ድሃ ሀገራት የመመርመሪያ ቁሳቁስ፣ ጓንትና ማስክ ለመግዛት ከልማት በጀታቸው ቀንሰው ለዚህ አጣዳፊ ችግር ሊያውሉት ይችላሉ። በእና አሜሪካና እንግሊዝ እየተመረተ ያለው ቫክሲን ደግሞ በረዥም ጊዜ ክፍያ ለመግዛት ይገደዳሉ። ይህ ሁሉ የእነሱ ትርፍ ነው። ለዚህ ነው ከላይ በዓለም ላይ ያለ ነገር ሁሉ ለነሱ ትርፍ ማግኛ ሸቀጥ ነው ያልኩት። ኖቬል ኮሮና ቫይረስ የሳርስ ዝርያ የሆነ ቫይረስ መሆኑ እየታወቀ እና ህመምተኞቹ ከሚረዱና ከሚያክሙ ሰዎችና በበሽታው ከተያዙ ወይንም ከሚያስሉና ትኩሳት ካለባቸው ሰዎች ውጭ ሌሎች ጤነኛ ሰዎች በቫይረሱ ላለመያዝ ብለው ማስክ ለማድረግ ግዴታ እንደሌለባቸው፣ ማድረጉ ምንም እንደማይፈይድላቸው እየታወቀ በገፍ ማስክ ተሰርቶ ሲቸበቸብ እንደነበር አትዘንጉ። ማንኛቸውም በቫይረስ አማካኝነት የሚከሰት በትንፋሽ የሚተላለፍ በሽታን ለመከላከል የሚቻለው በበሽታው የተያዘው ሰው እስከሚድን ድረስ ቤቱ እንዲቆይ በማድረግ አስፈላጊውን እንክብካቤ በማድረግ መሆኑ ይታወቃል። ከዚህ ባለፈ የአየር ብክለት እንዳጋጠመ ሁሉ የአፍ መሸፈኛ አድርጎ መሄድ ሞኝነት ነው ይላሉ አንዳንዶቹ ማለት ነው። በእርግጥ ሞኝነቱ የተከሰተ በፍርሃት ነው ይላሉ ግማሾቹ ደግሞ። ፍርሃት የህይወት ድንክ ያደርጋል ይባላል። ከዚህ እውነት የተነሳ ምንም የሚያስፈራ ነገር የለም ብለው እና አሜሪካ ካልነገሩም ከቶ ማናም። ይሁን እንጂ አንዳንድ ለእውነት የቆሙ ሊቃውንቶች አትፍሩ፣ በቫይረሱ የመያዝ እድላችን ተመሳሳይ ነው፣ ማስክ አያድነንም፣
እጃችንን በሳሙና በውሃ ሳንታጠብ አፍንጫችንን መንካት ግን ለበሽታው ተጋላጭ ያደርገናል። በቤታችን፣ በስራ ቦታችን፣ በማንኛውም እንቅስቃሴዎቻችን ወቅት የሚያስነጥስ ጉንፋን መሰል ህመም ያለው ሰው ካጋጠመን እንዲታከም ማድረግ ነው ብቸኛ መፍትሄው ይሉናል። ይህ አርኤንኤ ኖቭል ኮሮና ቫይረስ መግታት የሚቻለው ባለመፍራት ነው። ሳንፈራ ሆኖም ጥንቃቄ በማድረግ በበሽታውን ለመከላከል እንችላለን። 2% ከሆነ ሞት የሚያስከትለው የመከላከያ ህዋሳቸው የደከመ፣ ሲጋራ የሚያጨሱ፣ ለረዥም ጊዜ በስኳርና በልብ ህመም ወይንም ደግሞ ታካሚዎች ላይ የሚበረታ የመተንፈሻ አካል ወይንም የሳንባ ምች ህመም የሚያስከትለው ቫይረስ ለመከላከል የምንችለው በጓንትና በማስክ ነው። እርስ በእርሳችን በመደጋገፍ የታመመውን ላልታመመው፣ ያልታመመውን ለታመመው ጥንቃቄና ድጋፍ በማድረግ ብቻ ነው። ይህ የሁላችንም መርህ መሆን አለበት። ይህ ለሁሉም ተላላፊ በሽታ የመከላከል ተግባር እንደ መርህ ያገለግላል። ይህ መርህ ለሁላችንም ይሰራል። መተሳሰብ ነው የሚያዋጣን። ሁላችንም ከተያዝን በኋላ 98% የመዳን እድል እስካለን ድረስ በፍርሃት ቆፈን በመያዝ ኢትዮጵያን ጨምሮ አፍሪካ ውስጥ ቢገባ አንድም ሰው አይተርፍም እያልን ያለ እውቀት አንቀላምድ። ሽብር አንንዛ። አትሳቱ። የትራምፕ እና የማንኛውም የሞት እድል በፈጣሪ አይን እኩል ነው። የሞት አይነቱ ብዙ ነውና። በማጠቃላይ አንድ ባለፉት 200 ዓመታት ውስጥ የተከሰቱና ከኖቭል ኮሮና ጋር የተነጻጸሩ የሞት መጠንን ጥናቶች ጀባብያችሁ ንግግሬን እቋጫለሁ። በ1889 እንደ አውሮፓ አቆጣጠር ማለት ነው፣ በአስቲክ ፍሉ ወይንም ጉንፋን በምንለው 1 ሚሊዮን ሰው፣ በ1918 ደግሞ በስፓኒሽ ፍሉ 50 ሚሊዮን ሰው፣ በ1957 ኤሲያን ፍሉ በሚባለው 1 ሚሊዮን ሰው፣ በ1968 ደግሞ በሆንግ ሆንግ ኪባ ፍሉ ወደ 1 ሚሊዮን የሚጠጉ ሰዎች፣ በ1977 ሩሲያን ፍሉ በሩሲያ ተከስቶ፣ ሩሲያ ይህንን መረጃ አልገለጸችውም። በ2009 ደግሞ እንደ አውሮፓውያን አቆጣጠር ዓለም አቀፍ ፍሉ 200 ሺህ ሰው። ከሁሉ የሚገርመውና ወቅታዊ በሆነው በኢንፍሉዌንዛ በ200 ዓመት ውስጥ ከ340 ሚሊዮን እስከ 1 ሚሊዮን የሚጠጉ ሰዎች እንደሞቱ ይህ ጥናት ያረጋግጣል። በኮሮና ቫይረስና በመሰል ቫይረሶች በቅርብ ዓመታት የሞቱትን ስንመለከት ደግሞ በኮሮና 43 ሰው፣ በሳርስ 800፣ በኤች ኮቭ ደግሞ 63። ልብ በሉ፣ የዛሬው የዓለም የህዝብ ቁጥር ብዛትና ከመቶ ዓመት በፊት የነበረው የሰውን ኋላ ቀር እንቅስቃሴ ልብ ማለትም ነገሮችን በጥልቀት እንድናስብ ይረዳናል። ውድ የግርምተ ዓለም ቻናል ተከታታዮች ስለነበረን ቆይታ ሁሉ በጣም እናመሰግናለን። ራሳችንን ከኮሮና ቫይረስ እንጠብቅ። ይህ የዕለቱ መልእክታችን ነው። ፔጃችንን ሰብስክራይብ በማድረግ ተደራሽነታችንን ያስፉልን። እናመሰግናለን።